የሴት ገዳም በዝቋላ አቡነ ገብረ መንፈስ ቅዱስ። በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድ ለገዳም የወንድና የሴት ገዳም ይገኛል። በሴት ገዳም ውስጥ 160 የሚሆኑ መነኮሳይት የሴት አርድእቶችና ደጅጠኞች እንደሚገኙ የእናቶች ገዳም መምኔት እመሆይ ማህደረ ማርያም ወልደ ዮሐንስ ይገልጻሉ። እንግዲህ በእናቶች ገዳም ያሉ መነኮሳያት 160 የሚሆኑት በቤቱ እንደገና ደግሞ 40 ደግሞ በደጅ ጽናት አሉ። ከዛ በላይ ደግሞ አፈር ጠባቂ የሚባሉ አሉ። ስለዚህ ከ200 በላይ ነን ማለት ነው። እነዛ አፈር ጠባቂዎችንም እኛ ምን ሰጣቸዋለን? እንደ ማህበረ መነኮሳቱም ባይሆን ተስፋቸው እግዚአብሔር ነውና ቤተ እግዚአብሔር ነው ተስፋ አድርገው የሚመጡት። ስለዚህ ከምን በላው ላይ ቀንሰን አመት ባልም ሲሆን ባለው ነገር ላይ እናሳትፋቸዋለን ማለት ነው። ገዳማውያን እናቶች በየተመደቡበት የሥራ ክፍሎች ያገለግላሉ፣ ይጸልያሉ። በጡረታ ቤትም ያሉትን አቅመ ደካሞች እናቶችንና ህሙማንን ይጎበኛሉ፣ የሚያስፈልጋቸውንም ይረዳሉ። በሴት ገዳም ለሚኖሩ መነኮሳይት ዳቤ የሚጋግሩበት፣ ወጥ የሚሰሩበት ተግባር ቤት በግቢያቸው ይገኛል። ተግባር ቤት ውስጥ ገድለ አንባቢ ተብሎ በተመደቡ አንድ እናት በየቀኑ ጠዋት ጠዋት የአቡነ ገብረ መንፈስ ቅዱስ ገድል ይነበባል። እሺ፣ ይሄ የእናቶች መነኮሳያት ተግባር ቤት ይባላል። እናቶች መነኮሳያት ዳቤ ስንጋግር አንድ በገድል ማንበብ የተመደቡ እማሆይ አሉ። ዳቤው ይጋገራል። የምታዩት ዳቤ የሚጋግሩ እህቶች ቆመዋል። ገድል አንባቢዋ እማሆይ ደግሞ እዚህ ጋር ቆመው ገድል ያነባሉ። የአባታችን የአቡነ ገብረ መንፈስ ቅዱስ ገድል ነው የሚነበበው ምንጊዜም በቦታቸው ላይ ስለሆነ ማለት ነው። የሚነበበው የአባታችን የአቡነ ገብረ መንፈስ ቅዱስ ገድል ነው። መነኮሳያት ዳቤያችንን ስንጋግር ያው አባታችን አቡነ ገብረ መንፈስ ቅዱስ ዳቤያችንን ይባርኩልናል። ስለዚህ እኛ ደግሞ ገድላቸውን ከመነኮሳያት አንዱ እማሆይ በገድል አንባቢነት ይመደባሉ። ሁለት እማሆዮች ዳቤ ይጋግራሉ። ስለዚህ ይህንን ገድል እናነባለን። ገድሉ እየተነበበ የተጋገረው ዳቤ ይጸለይበታል፣ ይባረካልም። ጋገራው እንዳበቃ የድርጎ ወይም ዳቤው ሰዱ ደውል ይደወላል። በዳቤ ሰጪዋ አማካኝነት ዳቤው ይሰጣል። ዳቤው የሚጋገረውና የሚሰጠው በሳምንት ለአራት ቀናት ማለትም ቅዳሜ፣ እሁድ፣ ማክሰኞና ሐሙስ ነው። እናቶች ገዳም በሳምንት አራት ቀን የሚሰጠን ዳቤ ነው። በሳምንት እሁድና ቅዳሜ፣ ሰኞና ሐሙስ ይሰጠናል። እሺ። እኔ እማሆይ ማህደረ ማርያም ወልደ ዮሐንስ እባላለሁ። በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም የእናቶች መምኔት ተግባር ቤት፣ የእናቶች ገዳም ተግባር ቤት። ያው የማህበረ መነኮሳያቱ ሰርከ ህብስት መከፋፈያ ነው። በሳምንት ሁለት እናቶች ይመደባሉ። ሁለት እናቶች አንዷ እማሆይ በሁለቱ ምጣድ ነው የምትጋግረው። አንዷ እማሆይ በሁለቱ ምጣድ ይጋግራሉ። ያው ሰዓቱ ሲደርስ ይህ የምታዩት ማብረጃ ነው። እማሆዮች ከዛ ይጋግራሉ። ሰዓቱ ሲደርስ እማሆይ ዳቤ ሰጪዋ የተመደቡ እማሆይ አሉ። እሳቸው ደወል ደውለው ዳቤውን ለማህበረ መነኮሳያቱ ያከፋፍላሉ። በሳምንት አራት ቀን ማክሰኞ፣ ሐሙስ፣ ቅዳሜ፣ እሁድ ከሰኞ እስከ አረፍ ባለው ሰዓት 7 ሰዓት ነው የምንደውለው። ቅዳሜና እሁድ 4 ሰዓት። ምክንያቱም የታመሙ እንደገና በአርድእትነት የሚሰሩ ስላሉ ያው እንግዲህ እንደታዘዘልን ማለት ነው ቤተ ክርስቲያናችን መጽሐፍ። ያው ንፍሮ ለበዓል ለእንግዳ ያዘጋጀነው ነው። ዘወትር ለመነኮሳያቱ አይሰጥም።
በአቅማቸው ደግሞ በጥሮታ ቤት ላሉት ደግሞ የተመደበች ማሆ ያለች እነሱን የምትረዳ እሷ አምጣታ በሰዓት ወስዳ ተከፋፍላለች። በሳምንት አንድ ዳቤ ለአንድ ማን በሳምንት አራት ቀን አንድ ዳቤ ለአንድ ማሆ ይሰጣል። ይመጋገሪያችን ይሄ ነው። በተራን መደባለን። ሁሉም ሰው ይጋግራል፣ አቅም ያለው ይጋግራል። በህመም በጸሎት የተወሰነ ካልሆነ በቀር በተራ ሁሉም ተመድቦ ይጋግራል። እዚህ ዳቤ መጋገር፣ ወጥ መስራት፣ ለእናቶች ማከፋፈል አለ። ሁሉም የተመደበ አለው። አመት በዓል ሲሆን ጠላ መጥመቅ አለ። በአመት ሁለት ጊዜ አለን። እነኚህ አሉ፣ ግን የስራ የተመደቡ አሉ። በሴት ገዳም የሽመናና የሲንጀር ክፍልም ይገኛል። በሽመና ክፍል መናናን እናቶች ከሱፍ ክር የሚሰሩ ጋቢዎች፣ ፎጣዎች፣ ፈረጅያዎች፣ የብፁዓን ሊቃነ ጳጳሳት ሻርፖች ወዘተ የመሳሰሉትን ያመርታሉ። እኔም ሆይ ወለተ መድን እባላለሁ። ይሄ ሽመና ቤት ደጥበባት የሚመረትበት ክፍል ነው። የሽመና ስራ ያው 1991 ዓመተ ምህረት ነው የተጀመረው። እዚህ በዋንነት እርሻም አለን፣ የደጥበባትም አለን፣ ንግድ ቦታ ስቁና መኪናም ወፍጮ ምናምንም አለን። ያው ብዙ ስራዎች አለን፣ እየሰራን ነው የምንኖረው። እዚህ ሽመናም ይሰራል፣ ሹራብም አለን፣ ልብስ ስፌት አለን። ይሄን የራሱ እዚህ ውጤትን ሰፍተን ወደ ገበያ እናወጣዋለን። ቦርሳዎችና የሆኑ አንዳንድ ጌጣጌጦች ደግሞ እዛ ገበያ ላይ አሉ የሚሸጡ ማለት ነው። በጣም ነው የሚወደደው። የዝቋላ ጋቢ እየተባለ በፍቅር ነው ሰው የሚገዛው። እንደዛ ነው የምናውቀው። እኛ ሰርተን ገበያ ላይ እምቢ ብሎ ነው ያቅም ይሸጥልናል። እዚህ ነው እዚህ ቤተክርስቲያን አጠገብ የሆነች ትንሽ ሱቃለችን እዛ ተሸጠ። አሁንም አለ እየተሸጠ ነው። ከነ ደጥበቡ ከነ ሹራቡ ምኑ ከነ አዳዋሪው ከ21-22 እንሆናለን። ያው እንትን አለን የሆነ አንዳንድ አሁን በስፌት በኩል ወደ ባህላዊ ቀይሮ ለመሸጥ ትንሽ የእውቀት እጥረትም አለን። ወደ ስፌት በኩል መብራትም ስለሌለ ያው ኦቨርሉክና ምናምን ነገሮች በጥራት ማቅረብ አንችልም እንጂ ሰው ለበረከት ብሎ የተበጫጨቀም ቢሆን ይገዛናል። በፍቅር ነው ሰው የሚገዛን። አይኛ ህዝበ ክርስቲያኑ በጣም ነው የሚገዛንና በፍቅር የሚያየው። እኛም ሰርተን ነው የምናቀርበው ያለ ነገር። ያው የውድነቱ ነገር አሁን ገበያ ላይ ትንሽ እንትን አለ፣ ግን ያው ክሩ ስለተወደደብን ነው። ከሽመና ስራው ጎን ለጎን የልብስ ስፌት ስራም ያካሄዳሉ። እኔ ስሜ እሟ ወለተ መድህን አስማማው እባላለሁ እና ሲንጀር ነው የምሰፋው። ያገኘነውን እንሰፋለን። የእናቶችንም ቀሚስ እንሰፋለን፣ የአባቶችንም ቀሚስ እንሰፋለን። ካፖርት ጋውን ማለት ነው። የመናኞቹን ጋውንም እንሰፋለን። ከዛ ያ የሹራ ማሽን አለ። ሹራ ማሽን ሰርቶ ሲያወጣ ቀደን እንሰፋለን። ክፍት ሹራ ባለ፣ ድፍን ሹራ ባለ፣ ቆብ አለ፣ ቆቡንም እንሰፋለን። ቦርሳዎች እንሰፋለን። እዛ እንግዲህ የእጅ ስራ ቤቱን ውጤት እዛ ሱቅ አለን። የተግባር እድ እዛ መሸጫ አለ፣ እዛ ማየት ይቻላል። ቦርሳዎች እንሰፋለን። ከሹራቡንም የሸማኔውንም ውጤት የሹራ ማሽኑም ውጤት ቦርሳ እናደርገዋለን። ሻማ በስቦንጅም እናደርጋለን። እና ይሄ ነው እኔ የስራ ድርሻ ስፌት ነው። እዚህ ክፍል ውስጥ ይሄ ሹራ ማሽንና ሴንጀር ነው። 6 አለን እዛ 20 አሉ። ደግሞ ምሳ የምታበላንም አለች የምትንከባከበን። ምሳ ከቤት ሄደን አንበላም፣ እዚሁ ነው። ስራ ላይ ከዋልን እስከ እሷ 27 ምናምን ነን። ምሳ ሙሉ ቀን 2 ሰዓት እንገባለን፣ 11 ሰዓት እንወጣለን። አይ ደህና ነው፣ ደህና ነው፣ ተቀባይነት አለው። ግን ያው ትንሽ የምናመርተውን ጥሬ እቃ ስናመጣም ተቸግረ ነው። እዛ ተራራው ስር ገበሬ ቤት አለን። እዛ ድረስ አምጥተን በበቅሎ ነው የሚመጣው። እንደገና በበቅሎ ተጭኖ እንመጣ። ደግሞ ከይሄ የሰራ ነውንም እንደ ልብ ምእመናን ስለማይመጡ ገበያው እስከዚህም ነውና የመንገድ ችግር አለብን። እንደገና ደግሞ ልብስ ስንሰፋ መብራት ስለሌለው በከሰል ተቸግረን ነው የምንተኩሰው። እና መብራት ስለሌለ የመንገድ የጥሬ እቃ አቅርቦትም ተሰራንም በኋላ ምእመናን ስለማይመጡ ብዙ አይሸጥልንም። ጥሬ እቃ ለማምጣትም እዛ ወንበር ድረስ ገበሬ ቤት ድረስ ባይሱስ ተጭኖ እንደገና በበቅሎ መጥቶ ነው የምንሰራው ማለት ነው። ይሄ ችግር አለብን። በገዳሙ በእድሜ መግፋትና ከአገልግሎት ዘመን ብዛት የተነሳ የሚደክሙ እናቶች የሚጦሩባቸው
በህመም ምክንያት ስራ መስራት የማይችሉ አቅመ ደካሞች የሚታመሙባቸው የጡረተኞችና ህሙማን ማስተማሚያ ቤት ይገኛል። አረጋውያኑን እናቶች የሚንከባከቡትና የሚረዱት ማይ ወለተ ማርያም አረጋውያኑ ያሉበትን ሁኔታ እንደሚከተለው ይገልጹታል። አናኗራቸው ያው ገዳሙ ባዘዘይ መሰረት ምግባቸው ልብሳቸው ይታጠባል ምግባቸው ይዘጋጃል መገዳሙ ጋግሮ ይሰጠኛል በሚያስፈልጋቸው ሰርቼ አቀርባለሁ እና ባስፈልገ ደግሞ ልብሳቸውም ይታጠባል ትንሽን የም እንደው እንትን ስለሆን ያው ድገዳሙ ረርቶኝ ውሃ ይቀዳልኛል ልብሳቸውን ያሳጥብልኛል ስለዚህ ሲቆሽሽ ቆሽሾባቸዋል ለጠቡልኝ አሳጥቡልኝ ውሃ አልቆባቸዋል ውሃቸው ይቀዳ ይሄ ማት እንደሚዘጋጀውም የጎደለ ነገር አለ ገዳሙ አዘጋጅልኝ ብዬ እነግራለሁ ለእናታችን እነግራለሁ እናታችን ደግሞ ያው ለአባቶቻችን ነግረው ያቀርቡልኛል እና በዚህ አስተዳድራለሁ አቅሜ በፈቀደ እንግዲህ እያስተዳደርኩ እገኛለሁ እዚህ አንድ እዚህ ቤት ውስጥ ብቻ የሚኖር 13 ናቸው ውጭም አሉ ደግሞ ምረዳቸው አንድ ላይ ወደ 20 ናቸው አዎ 20 አረጋይን እረዳለሁ በአቅመ ደካሞች መጦሪያ ውስጥ ማየት የተሳናቸው እማይ ፍቅር ተማርያም ይገኛሉ። እማይ ፍቅር ተማርያም ጠንካራ ታታሪ እናት ናቸው። እኔ ራሴን ማነፈው ማንንም እንትኑ ወያያለኝም የለ ያው ጮክ ብዬ አነብላቸዋለሁ ቢሰማይ ሰማል ማይሰማው ደግሞ ያው ዝም ብሎ ዝም ይላል ማለት ነው። እማይ ፍቅር ተማርያም ማየት ቢሳናቸውም በተመደቡበት ቦታ ይሰራሉ ይጸልያሉ ለአቅመ ደካሞች መጻሕፍት ያነቡላቸዋል ይላሉ። እማይ ማህደረ ማርያም ሊቃባው አላቸው ማለት ሊቀ እማት ነው የሚባለው የእናቶች አለቃ ወይም የእናቶች ረዳ አገልጋይ ልብሳቸው ሲቆሽሽ ያው ዝናብ ጠብቀን ነው ክረምት ላይ ነው ወጥቶ አርድእቱ በደወል ወጥቶ ልብሳቸውን ያጥባል ቤት ይጠረጋውንም ቢሆን አሉማ ሆይ ከዛ ባሻገር ግን እሳቸው የሚችሉትን ብርድ ልብስ ከሆነ እንጂ ሌላውን ራሳቸው ናቸው እንትን የሚያጥቡት አያስቸግሩም። ብዙ ገዳሙ የሚጦራቸውን እናቶች ምእመናን ሊጠይቋቸው ሊመለከቷቸው ይገባል የሚሉት እማይ ወለተ ማርያም አቅመ ደካሞቹ ምእመናን መጥተው ሲጠይቋቸው ይጽናናሉ ይደሰታሉ ብለዋል። ችግራቸው እንግዲህ አንዳንድ ገዳሙ በእንትን ምለው እኔ እንጃ እንግዲህ እሱን ገዳሙ አስቦ ያቀርብልኛል። ችግራቸው እኔ እንግዲህ ጎላ ችግር አለ ብዬ አይደለምና የሚያስፈልጋቸው እንደ ዘይት እንደ ሳሙና እንደ ስኳርም ልብስም ያስፈልጋቸዋል ልብሳቸው ይቀየራል ያው ልብሳቸው አልጋ ላይ ተኝተው አሁን አልጋ ላይ የቀሩ አሉ ማይንቀሳቀሱ ካልጋ ማይወርዱ ያው ባልጋ ላይ ተወስነው የሚኖሩ አሉ እና ለነሱ ሁልጊዜ ያው ልብስ ይቀየርላቸዋል ይታጠባል እና በዛ ኗር ነው የሚኖሩት። እንግዲህ ህዝበ ክርስቲያኑ እንግዲህ አስቡ እንግዲህ ራሱን የሃይማኖቱን የመንፈሳዊነቱን እንዲያደርግ አስባለሁ እመኛለሁ። አሁን እኮ ተናገርኩ እንደ ልብስም እንደ ዘይትም እንደ ስኳርም ያስፈልጋቸው ልብስ ሳሙና ምናምን ያስፈልጋቸው ይሄ ቢደረግላቸው ደስ ይለኛል። በዝቋላ አቡነ ገብረ መንፈስ ቅዱስ አንድ ነገዳም አቅመ ደካሞችና ከህሙማን በስተቀር መናንያን ጊዜያቸውን በጸሎትና በስራ ያሳልፋሉ። ወደ ገዳሙ የሚያስኬደው መንገድ ቢሰራ መብራት ቢገባልን ካሁኑ በበለጠ የእደ ጥበብ ስራዎችን መስራት እንችላለን ይላሉ የገዳሙ እናቶች። እንግዲህ ምእመናን ያዊ ልጆች ያዊ ቃል ኪዳን ልጆች የምንለው እኛ መንገድ ቢገባ ሁሉ ነገር ይሳካልላን ብለን እናምናለን። ለምን የቅርብ ሩቅ ነን አዲስ አበባውን ከሁሉም ገዳም አዊ ቅርብ ናቸው ግን ስውር ነው ገዳሙ ያ በእግዚአብሔር ፈቃድ ነው ብለን እኛ እናምናለን። እና መንገድ ቢኖረው የተሻለ ያሁን የድሮ ጥንት ነው
የተሻለ መኪና ሴንጀር እናገኛለን፣ የተሻለ ኦቨርሉክ እናገኛለን፣ የተሻለ የሹራ ማሽን እናገኛለን። ዲዛይኖቹን ማሽ ይሄ ደግሞ ዘመኑ ያመጣውን ፋሽኑን ምኑን ያለም ሰው የሚፈልገውን እናቀርብ ነበር ማለት ነውና ትንሽ ኋላ ቀር አይሆንብንም ነበር። የመጀመሪያው ምለው እኔ ያው የልጆች ቢረዱን ምለው መንገዱ ነው። ሁለተኛ መብራት። ከዛ ሁሉ መንገር ካለ ፍሸንጀሩን ያመጡልናል። መንገር ከሌለ እንዴት ይሆናል? መንገር ካለ ክሩንም ልብሱንም ምኑንም ጥሬውን ቃ ማለት ነው ያቀርብ እናቀርባለን፣ እነሱም ያቀርቡልናል። የመንገዱን ነገር ያው የልጆች እሱን ቀድሚያ ቢያስቡልን ከእግዚአብሔር ጋር አላለውኝ። ይሄንን መርሃ ግብር ለሚመለከቱት ሁሉ ለህዝበ ክርስቲያኑ በሙሉ የምለው ያው ቦታችን ባንደኛ የመንገድ ችግር አለበት እና እንሰራለን። ብዙዎች ገዳማት የስንፍና ቦታ እንደሚሉት አይደለም፣ ገዳማት የጥበብ ቦታ ነው። ስለዚህ አናርፍም። በተለይ ዝቋላ የድካም ቦታ ነው፣ እንሰራለን። የምንሰራቸውን ነገሮች ግን በአግባቡ አውጥተን ወደ ውጭም ለመሸጥ ከውጭም ለማምጣት የመንገድ ችግር አለብን። እንደምታዩት ያው በቦታው የውሃ ችግር አለ። ያንን ሁሉ እንትን ለማት ቃጠሎ ሲነሳ የእሳት ቃጠሎም ሲነሳ ሰው በመከራ ነው የሚደርሰው። በትልቁ ህዝበ ክርስቲያኑም አባቶቻችን ከላይ ያሉት አባቶቻችን ጳጳሳትም ተመልክተው ቤቱን እንደው መንገድ ቢያሰሩልን ደክመን ሰርተን በጉልበታችን የላባችን ውጤት ብንጠቀምበት ማለት ነው። ዛሬ ብዙ ገዳማት ብዙ አብያተ ክርስቲያናት ተሻሽለዋል። ስለዚህ የድካማቸውን ውጤት በየቦታው ተንቀሳቅሰው ለፍሬ ያበቃሉ። እኛ ደግሞ እንደምታዩት መንገዱ አስቸጋሪ ነው። አትክልቶች እንኳን አንዳንድ ተክል የውሃ ችግር በብዛት አለ። ብዙ ችግሮች አሉበት ቤቱ። ስለዚህ ይህንን ተመልክተው መጀመሪያ መንገዱ ቢስተካከልልን ነው። በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድ ነገዳም የሚገኙት እናቶች መነኮሳይ ገዳማዊ ሕይወታቸው ጥንካሬያቸውና አገልግሎታቸው ባህሪያነት የሚጠቀስ ነው። ወስብሐት ለእግዚአብሔር።